አመሰግናለሁ። ዛሬ የማሽከርከር ፈቃድ ስልጠና ትምህርት ሽጄ መጥቻለሁ። የማሽከርከር ፈቃድ ስልጠና ትምህርት ያው በጣም ጠቃሚ ነው፣ ምክንያቱም ሁሉም ማህበረሰብ ማሽከርከር ይፈልጋል። ስለዚህ ማሽከርከር የሚፈልግ አካል ደግሞ በቂ ስልጠናና የማሽከርከር ስልጠናና እውቀት ትምህርት ያስፈልገዋል ማለት ነው። ስለሆነም ይህንን ትምህርት አዘጋጅቼ ይዤላችሁ ቀርብ ያለው። ከዛ በፊት ግን ከትምህርቱ ከመግባታችን በፊት እንደ መግቢያ አዘጋጅቶት አለ፣ እሱን እናይና ወደ መጀመሪያው ክፍላችን እናልፋለን ማለት ነው። መግቢያ ላይ መጠየቅ የምፈልገው ነገር ሁላችንም ኢትዮጵያ ውስጥ ምን ያክል መኪና አለ ብዬ መጠየቅ እፈልጋለሁ? ምን ያክል ተሽከርካሪዎች አሉ ብላችሁ ታስባላችሁ የሚለው ጥያቄ መጠየቅ እፈልጋለሁ። አብዛኞቻችን መልስ ያ ተቀራራቢ ሊሆን ይችላል። ምን ያክል አለ የሚለውን እስቲ አብራራልኝ። ኢትዮጵያ ውስጥ 1,071,345 ተሽከርካሪዎች በኢትዮጵያ ምድር ላይ ይንቀሳቀሳሉ። ይህም በዓለም ላይ 153ኛ ደረጃን ያስይዘናል ማለት ነው። ይህም ማለት በ1000 ሰዎች ውስጥ 9 ሰዎች ወር 9 መኪና አሉ ማለት ነው። ይህ ከዚህም ከፍ ሊል ይችላል፣ ምክንያቱም ጥናቱ እንደሚያመለክተው ይህ የባለፈው አመት ጥናት ነው። አንድ ሰው ደግሞ 2-3 መኪና ሊኖሩ ስለሚችል ሬሾ ከዚህም በላይ ከፍ ሊል እንደሚችል የዓለም ጤና ድርጅት WHO ሪፖርት ያመለክታል። የሚገርመው ነገር ግን በየአመቱ በጣም ከፍተኛ የሚባል የትራፊክ አደጋ ከሚደርስባቸው ሀገራቶች አንዷ ነን። 24ኛ ደረጃ እንይዛለን በዓለም ላይ በመኪና በተሽከርካሪ ብዛት 153ኛ ይዘን፣ ግን በአደጋ ብዛት 24ኛ ደረጃ እንይዛለን። ይህም በየአመቱ ከ27830 በላይ የትራፊክ አደጋዎችን የተመዘገቡ ናቸው። ግን እንደ አጥኚዎች ገለጻ ከሆነ ይህን ያክል አደጋ እንዴት ሊደርስ ይችላል? በጣም ትንሽ ተሽከርካሪ ያለበት ግን በጣም ከፍተኛ አደጋ እየደረሰ ነው። ምክንያቱም ምንድን ነው ይሄ ብለው ሲያጠኑ የመጀመሪያው ምክንያት 90% የሚሆነው አደጋ እስካሁን ድረስ ተከስቷል ተብሎ የሚታሰበው በአሽከርካሪዎች ጥንቃቄ ጉድለት ነው ተብሎ ይታሰባል። ይህም የሆነበት ምክንያት የመጀመሪያው የብቃት ማነስ ነው ተብሎ ነው የሚታሰበው። ያ ማለት አብዛኞቹ አሽከርካሪዎች ማሽከርከር ያውቃሉ፣ ግን ሕግን በአግባቡ ያውቁ ማለት ነው። የትራፊክ መብራት፣ የትራፊክ ምልክቶችን፣ የትራፊክ ሕግና ደንብን በአብዛኛው ባለማወቅ የተነሳ ብዙ አደጋዎች ይከሰታሉ ማለት ነው። በዚህም በጣም ብዙ ከፍተኛ ሕይወትና የንብረት ማጣት ያጋጥማል ማለት ነው። ሁለተኛው ግን ችልተኝነት ነው፣ ህግን አለማክበር ነው። በኢትዮጵያ ውስጥ በአብዛኛው የሚታወቀው ችልተኝነት አለ፣ ህግን አለማክበር አለ፣ የትራፊክ እና ደንብን አለማክበር ግን ዋጋ እያስከፈለ እንደሆነ ያ የዓለም ጤና ድርጅት ሪፖርት እንደሚያሳየን 24ኛ ደረጃ ይዘናል። ያ ማለት ከ27830 በላይ ይህ በትራፊክ ህግ ኦር በትራፊክ ፖሊሶች በፖሊስ ተመዝግቦ የተያዘ ነው። ከዚህም በላይ ሊሆን ይችላል ያልተመዘገበ፣ በጣም ጥቃቅን ተብሎ የታለፈ አደጋዎች ሊኖሩ ስለሚችሉ ማለት ነው። ስለዚህ በጣም ከፍተኛ የሆነ አደጋ እያስተናገድን እንገኛለን። ስለሆነም ይህንን አደጋ መቀነስ ያስፈልጋል፣ ምክንያቱም የተሽከርካሪ ፍላጎታችን እየጨመረ ነው። አብዛኛው ሰው የራሱ መኪና ሊኖሮ ይፈልጋል፣ ማሽከርከር ይፈልጋል። ነገር ግን እንደምታዩት አደጋውን በጣም እየጨመረ ስለሆነ አደጋውን ለመቀነስ ያው የአሽከርካሪው ኃላፊነት እንደሆነ ነው የሚሰማን፣ ምክንያቱም 90% በአሽከርካሪዎች ጥንቃቄ ጉድለት የሚከሰት ስለሆነ። ስለዚህ የአሽከርካሪዎች ህጎችን ማክበርና ህጎችን በአግባቡ ለማወቅና ራሳቸውን አፕዴት ወይንም በእውቀት ከፍ ማድረግ መጣር አለባቸው ለማለት እወዳለሁ። ከዛ በመቀጠል ያ ወደ መጀመሪያው ክፍል ትምህርታችን እናልፋለን ማለት ነው። ወደ መጀመሪያው ትምህርት ስናልፍ ያው የምናገኘው አብዛኛው በማሽከርከሪያ ማሽከርከር ህግ ኦር ክህሎት ማስተማሪያ መጽሐፎች ላይ የማሽከርከር ስነባህሪ ትምህርት ነው። ስለሆነም እኛም ከማሽከርከር ስነባህሪ ትምህርት እንጀምራለን ማለት ነው። ስለዚህ የማሽከርከር ስነባህሪ ትምህርት
ምንድነው ጠቀሜታውስ ምንድናቸው የሚሉ ጥያቄዎች ናቸው በአእምሯችን የሚመጡት። የመጀመሪያው የማሽከርከር ስነ ባህሪ ትምህርት ጥቅሙ ስልጣኞች የማሽከርከር ስነ ባህሪ ምንነት እንዲረዱ ያደርጋል። ሳይንሳዊ መሰረቱና ለህይወት ያለውን ጠቀሜታ እንዲረዱ ያግዛል ማለት ነው። በተጨማሪም መሰረታዊ የማሽከርከር ሀሳቦችና ሙያዊ ስነ ምግባሮች የማሽከርከር ሀሳቦችና ሙያዊ ስነ ምግባሮች እንዲረዱ ያደርጋል ማለት ነው። ከዛም የማሽከርከር ባህሪ ዘርፎችና የመልካም አሽከርካሪዎች ባህሪያትን በስፋትና በጥልቀት እንዲረዱ ያደርጋል። የአሽከርካሪ ባህሪ ምንድን ነው የሚለውን ሁሉ እንዲረዱ በስፋት ያግዛል ማለት ነው። በመጨረሻ የአሽከርካሪ ሙያዊ ስነ ምግባርን ይተነትናል። አንድ አሽከርካሪ ምን አይነት ሙያዊ ስነ ምግባርን መላበስ አለበት፣ ከዛም የአሽከርካሪ ኃላፊነትና ተግባር እንዲገልጻል ማለት ነው። ምን ማድረግ እንዳለበት ሙያውን ለማሻሻል ስነ ምግባሩን ለማሻሻል የሚለውም የሚተነትን የትምህርት ክፍል ነው። ስለዚህ በጥሞና መከታተሉ በጣም ይጠቅማል ማለት ነው። ኦኬ፣ ወደ ስነ ባህሪ ስናልፍ ወደ ጄኔራል ስለሆነው ስነ ባህሪ የመጀመሪያው ስነ ባህሪ ማለት ምን ማለት ነው የሚል ጥያቄ አእምሯችን ውስጥ ይጀራል። ያው አብዛኞቻችን እንደምናውቀው ብንረዳም ያው ሁላችንም አብዛኛው ሰው ያውቀዋል የሚል ግምት አለኝ። ስለሆነም ፈጠን እያልኩ ለማለፍ እወዳለሁ ማለት ነው። ግን ከዛ በፊት ባህሪ ማለት ምን ማለት ነው የሚለው ጥያቄ መጠየቅ ግድ ነው። ስነ ባህሪ ማለት ምን ማለት ነው ከማለታችን በፊት ባህሪ ማለት ምን ማለት ነው? ባህሪ ማለት ያው የነገራቶች አስተሳሰብ፣ አመለካከትና ድርጊት ነው ማለት ነው። ስለዚህ ባህሪ ፕሮሰስ ወይንም አመለካከት ወይም አስተሳሰብ ሳይሆን የአስተሳሰብና የአመለካከት ውጤት መሆኑን እዚህ ጋር ልንገነዘብ ግድ ይላል ማለት ነው። ስለዚህ ስነ ባህሪ ማለት የሰዎችና የእንስሳትን ባህሪ ሳይንሳዊ በሆነ መንገድ የሚያጠና ዘርፍ ነው ኦር ዲሲፕሊን ኦር የትምህርት ክፍል ነው ማለት ነው። ስነ ባህሪ ምንድን ነው የሚያጠናው ብለን ስናል ባህሪን ያጠናል፣ የአእምሮ አስተሳሰብ ሂደትን ያጠናል፣ ሳይንሳዊ በሆነ መንገድ ማለት ነው። እነዚህን ነገሮችን ያጠናል። እነዚህን ነገሮችን በማጥናት ብቻ ሳይሆን ባህሪን ለመቀየር መጥፎ የሆነን ባህሪ ለመቀየር የሚጠቅም የትምህርት አይነት ነው ማለት ነው። የአብዛኛው እንደ ስነ ባህሪ ሳይንቲስቶች ጥናት ከሆነ የሰው ልጅ ባህሪ መሰረት አለው። የሰው ልጅ ባህሪ የመጀመሪያው የውርስ ነው፣ ከሄሬዲቲ ከዘር ከቤተሰብ ኦር ከተፈጥሮ የሚያገኘው ባህሪ ያለው ማለት ነው። ሌላው የአካባቢ ነው፣ ከአካባቢ ተጽዕኖ ኢንቫይሮንመንታል ኢምፓክት የምንለው የጋራ ውጤት እንደሆነም አንዳንዶቹ ሳይንቲስቶች ያምናሉ። ከውርስም ይኖራል ከአካባቢም ከኢንቫይሮንመንት ተጽዕኖ ጋር ተዳምሮ የአንድ ሰው የሰው ልጅ ባህሪ የአንድ ሰው ባህሪ ሊቀረጽ ከነዚህ ከሁለቱ ምንጮች ሊቀረጽ ይችላል ማለት ነው። ስነ ባህሪ እያወራን ነው። የስነ ባህሪ ማወቁ ጥቅሙ ምንድን ነው? ግቡ ምንድን ነው የሚል ጥያቄ ልንጠይቅ እንችላለን። ምክንያቱም እንደ ኢንትሮዳክሽን አይተናል ስነ ባህሪ የሚያጠናውን እና ምክንያቶቹን ምንድን ናቸው፣ ግቦቹስ ምንድን ናቸው የሚለውን ማየት ይጠበቅብናል ማለት ነው። የመጀመሪያው ባህሪን መግለጽ ነው። አንድን ባህሪ አንድን ሰው ወይ አንድ እንስሳት አይቶ ጥሩ ባህሪ ያለው መጥፎ ባህሪ ያለው ብሎ ለመግለጽ እና ለመገንዘብ ባህሪዎቹ መጥፎ ናቸው ጥሩ ናቸው፣ የመጥፎ ባህሪ መገለጫዎች የጥሩ ባህሪ መገለጫዎች የሚሉትን መለየት በራሱ አንድ የስነ ምግባር ትምህርት ኦር የስነ ምግባር መርህ ግቦች ከሚባሉት ውስጥ አንዱ ነው። ሁለተኛው የተለያዩ ባህሪያትን መንስኤ ማብራራት ነው። መንስኤዎቹን ነው ባህሪን ገልጸናል፣ መጥፎ ነው ጥሩ ነው የሚለውን። ሁለተኛ ግን ዋና ሊባል በሚችል መልኩ የባህሪው መንስኤ ምን ሊሆን ይችላል፣ የዛ የመጥፎ ባህሪ መንስኤ አካባቢያዊ ነው ኦር ከዘር ነው ኦር ከልምድ ኦር ከትምህርት የመጣ የሚለው እነዚህን ሁሉ ለማብራራትና ለመተንተን ይረዳል ማለት ነው። ሁለተኛው ወቅታዊ ባህሪን ሁኔታ አይተን የወደፊቱን መተንበይ እንችላለን። ያን ሰው ባህሪ አይተን ወደፊት ምን ሊሆን ይችላል፣ ምን ሊያጋጥመው ይችላል፣ ምን ሊከሰት ይችላል የሚለውን ለመተንበይ ባህሪን መግለጽ ያስፈልጋል፣ መንስኤውን ማብራት ያስፈልጋል። መጨረሻ ግን ወደፊት ምን ሊከሰት ይችላል የሚለውን ራሱ መተንበይ ይቻላል ማለት ነው። መጨረሻ ግን የስነ ምግባር ባህሪ ግቦች ስንጠቀልላቸው
መጨረሻ ጎላቸው ባህሪ ማሻሻል ነው። ምክንያቱም አንድ ሰው መልካምና መጥፎን ባህሪ ሊያዳብር ይችላል የሰው ልጅ። ነገር ግን መልካም ያልሆነውን ባህሪ አስወግደን በተለያዩ የስነ ምግባር ዘዴዎች ወይም የስነ ባህሪ ትምህርት ዘዴዎችን ተጠቅመን ያንን መጥፎ የምንለውን ባህሪ ለውጠን ወደ ጥሩ ወደሚባል ባህሪ ማሸጋገር ዋነኛውና ሌላኛው የስነ ምግባር ግብ ነው ማለት ነው። ስለዚህ የስነ ምግባር ግቦች የምንላቸው ማማን ናቸው? ባህሪ መግለጽ፣ የተለያዩ ባህሪያት መንስኤ ማብራራት፣ ወቅታዊ የባህሪ ሁኔታ በመመልከት የወደፊቱ መተንበይ፣ ከዛ ባህሪን ማሻሻል ማለት ነው። የማሽከርከር ስነ ባህሪ፣ የማሽከርከር እስካሁን ባህሪ የሚለውን አይተናል። ባህሪ የሚለውን ካየን የማሽከርከር ስነ ባህሪ ከአሽከርካሪዎች ጋር የሚገናኝ የስነ ባህሪ ሳይንስ ነው። ስለዚህ አሽከርካሪዎች በሚያሽከረክሩበት ወቅት የሚያሳዩት ባህሪ አለ። ያንን ባህሪ የሚያጠና የስነ ባህሪ ዘርፍ ምን ይባላል? የስነ ባህሪ ዘርፍ ኦር የስነ ባህሪ ዘርፍ ይባላል ማለት ነው። የስነ ባህሪ ዘርፍ ብዙ ጊዜ የአሽከርካሪዎችን ባህሪ የሚያጠና ዘርፍ ነው። ስለሆነም የማሽከርከር ስነ ባህሪ ይህ ሳይንስ ጠቀሜታው ምንድን ነው ካል፣ ዋነኛው ነገር አላስፈላጊ የማሽከርከር ባህሪን በማስተካከል በተሽከርካሪዎች የሚደርስን አደጋ መቀነስ ነው። ግን እንዴት ልንቀንስ እንችላለን ካል፣ የመጀመሪያው የግንኙነት ክህሎቶችን በማዳበር ነው። ከሰው ጋር፣ ከአሽከርካሪዎች ጋር፣ ከመንገደኞች ጋር ያለን የግንኙነት ክህሎቶችን ካዳበር አደጋን መቀነስ እንችላለን ማለት ነው። ሁለተኛ የማሽከርከር ስነ ባህሪ ጉዳዮችን የሚሏቸውን ነገሮች ማወቅና መተግበር በራሱ አደጋን ይቀንሳል ማለት ነው። የመጀመሪያዎቹ የማሽከርከር ስነ ባህሪ ጉዳዮች ልንላቸው የምንችላቸው የመጀመሪያው ዝግጁነት ነው። ሁለተኛው መነቃቃት ነው። ሶስተኛው መረጃን መሰብሰብና መተርጎም ሂደት ናቸው። እነዚህም በማዳበርና በመተግበር አንድ ሰው አደጋን ሊቀንስ ይችላል ማለት ነው። የግንኙነት ክህሎቶች የሚባሉት ምንድን ናቸው የሚለውን ነገር ስናይ፣ የግንኙነት ክህሎት ቅድም ብለናል፣ አንድን አሽከርካሪ እነዚህን ግንኙነቶች ክህሎቶች ካዳበረ አደጋን ሊቀንስ ይችላል ማለት ነው። ትህትና ነው። ለመንገደኞች መተናነስና ትሁት መሆን በራሱ አደጋን ይቀንሳል ማለት ነው። ለተሽከርካሪ ቅድሚያ መስጠት ስላለበት ለመንገደኛ ለእግር መንገደኛ ቅድሚያ መስጠት፣ እነዚህ ትህት፣ እዝነት፣ ርኅራሄ፣ ሌሎች መንገድ ተጠቃሚዎችን ስሜት ራሱ መጠበቅ በራሱ የግንኙነት ክህሎቶችን ያዳብራል። እነዚህ ክህሎቶች ግን በአጠቃላይ ተደምረው ምን ያደርጋሉ ማለት ነው? አደጋን ይቀንሳሉ ማለት ነው። ሌላው እንደ ዜጋ ህግን ደንብን አክባሪ መሆን ነው። ለመንገድ ወይም ለእንቅስቃሴ ህግጋት ተገዢ መሆን ነው። የመንገድ መብራቶች ያሉ ምልክቶች ለነሱ እና ለትራፊክ ህግና ደንብ፣ ትራፊክ ኖረም አልኖረም ህግን መተግበር በራሱ እንደ ዜጋ አደጋን የሚቀንስ ክፍል ነው ማለት ነው። ከሌሎች መንገድ ተጠቃሚዎች ጋር መንፈሳዊ ትስስር መፍጠር ነው። ከሌሎች መንገድ ተጠቃሚዎች ጋር መንፈሳዊ ትስስር መፍጠር ስንል ያው መንገደኛ ነን እኛም፣ አሽከርካሪ ብንይዝም ሌሎች አሽከርካሪ ያዞች አካላቶች ይላሉ። ስለዚህ ወንድማዊ መስተጋብር መፍጠር በራሱ አደጋን ለመቀነስ ዋነኛ ነው ማለት ነው። ኦር የግንኙነት ክህሎቶች ከምንላቸው ነው። ሌላ ስነ ምግባርና ምክንያታዊ መሆን ነው። ስነ ምግባር ካለን ምክንያታዊ ከሆን የግንኙነት ክህሎታችን ይዳብራል። የፈጠራ ነዳድ ልምዶችና የዘመኑ ሳይንቲስቶችን ግኝቶችን ማዳበር ነው ማለት ነው። አንድ መኪና በሚመረትበት ሰዓት አንድ አዳዲስ ፊቸሮችን አዳዲስ ቴክኖሎጂዎችን እየገጠመ ነው ይመጣው። ያንን የአነዳድ ልምዶችና የዘመኑ ሳይንቲስቶችን ወይም የኮሚኒኬሽን ሊሆን ይችላሉ፣ የግንኙነቶች ቴክኖሎጂ ሊሆን ይችላሉ፣ እነሱን ካዳበር የግንኙነት ክህሎታችንን ራሱ ይዳብራል ማለት ነው። የሌላ መንገደኝ ተጠቃሚ ስሜት መጋራት ናቸው። እነዚህን ነገሮችን ካዳበር የግንኙነት ክህሎታችን ይዳብራል። የግንኙነት ክህሎቶችን ማዳበር ደግሞ አደጋን ለመቀነስ አንዱ ዋና ከሚባሉት ውስጥ አንዱ ነው ማለት ነው። ሌላው የማሽከርከር ስነ ባህሪ ጉዳዮች የሚሉትን ስናያቸው የመጀመሪያው ዝግጁነት ነው። ዝግጁነት ስንል ምንድን ነው? የችሎታ ዝግጁነት አለ፣ የትምህርት አለ፣ የመነሳሳት አለ። የእነዚህ የጋራ ውጤት ነው ዝግጁነት ልና የምንችለው። የዝግጁነት መገለጫዎች የሚባሉት ኦር የሆኑት ምንድን ናቸው ብለን ስናይ፣ አንደኛ ለማሽከርከር
አሽከርካሪው ጤነኛ መሆኑን ማረጋገጥ ነው። ጤነኛ መሆኑን ማረጋገጥ ማለት አንደኛ ዝግጁነት ነው። ጤነኛ ነኝ ካለ ዝግጁ ነው። ሌላ መፈተሽ ያለብን ነገር መፈተሽ ተሽከርካሪው ለጉዞ ዝግጁ ማድረግ፣ ተሽከርካሪው ለጉዞ ዝግጁ ነው ወይ፣ ጎማው የተስተካከለ ነው ወይ፣ ሞተሩ በስርዓት ይሰራል ወይ፣ ፍሬኑ ተስተካክሏል። ይህንን ነገር መፈተሽ ከቻል አደጋን ቀንሳለን። አንደኛ ዝግጁነት፣ የዝግጁነት ዋና መገለጫ። ሌላው የአየር እና የትራፊክ ሁኔታዎችን የማሽከርከር ሂደት ላይ የሚፈጥረውን ችግር ተቀድሞ መገመት ነው። የአየር እና የትራፊክ ሁኔታዎችን መገመት፣ የአየር ትንበያዎችን ማየት፣ እነዚህ ነገሮችን መገመት በራሱ የሚመጣውን ችግር አደጋ ቀድሞ ለመገመት ይቻላል ማለት ነው። ስለዚህ እነዚህ ሶስቱ የማሽከርከር ወይም የዝግጁነት መገለጫዎች የምንላቸው ማለት ናቸው። ስለዚህ የማሽከርከር ስነ ባህሪ ጉዳዮች ስንል አንደኛው እና የመጀመሪያው ቁልፉ ነገር ዝግጁነት ነው ማለት ነው። ሁለተኛው መነጋጋት ነው። ዝግጁነት ብቻ ትርጉም አይኖረውም። አንድ ሰው ከተዘጋጀ የተዘጋጀነትን ነገር በንቁ ሁኔታ በመሳተፍ ያንን ዝግጁ የሆነለትን ነገር መተግበር ያስፈልጋል ማለት ነው። ከዚህ አንፃር ንቁ ተነሳሽነት ያለው አሽከርካሪ በማንኛውም የትራፊክ ሁኔታ አደጋን የማስቀረት እድሉ ሰፊ ነው ማለት ነው። ዝግጁ መሆን ብቻ ሳይሆን በጣም የተነቃቃን ንቁ መሆን አለብን ማለት ነው። እሱን ነገር ካወቅን በጣም የተሽከርካሪ አደጋዎችን የመቀነስ እድላችን በጣም ከፍተኛ ይሆናል ማለት ነው። ለመጨረሻው መረጃን የመሰብሰብና የመተርጎም ሂደት ነው። የማሽከርከር ስነባህሪ ጉዳዮች ከምንለው መረጃን እንዴት እንሰበስባለን፣ እንዴት እንተረጉማለን የሚለውን ነገር ደግሞ እናያለን ማለት ነው። መረጃን እንዴት ነው መሰብሰብ እንችለው፣ እንዴት ነው መተርጎም እንችለው የሚለውን ስናይ የመጀመሪያው መገንዘብ ነው። መረጃን ከአካባቢያችን በስሜት ህዋሳቶችን ማለትም በማየትና በመስማት ብቻ መረጃ መሰብሰብ እንችላለን። የሆነ ነገር አካባቢ ኢንቫይሮንመንቱን እናያለን። ዝናባማ ነው አይደለም፣ ሞቃት ነው አይደለም፣ ብርድ ነው አይደለም፣ ኦር ገደላማ ነው አይደለም የሚለውን ኢንፎርሜሽን በማየት ብቻ መሰብሰብ እንችላለን። ሌላውን ሩቅ የሆነ ኢንፎርሜሽን ከኛ ፋር የሆነ እኛ ማየት የማንችለውን ደግሞ በመስማት መሰብሰብ እንችላለን። ያ ማለት ሰንሴሽን መገንዘብ እንችላለን ማለት ነው። ሌላው እንደምናየው ማየት በአብዛኛው ከ80-90% የሚሆነውን ይወስዳል። አካባቢን ለማወቅና ስለ አካባቢ መረጃ ለመሰብሰብ በመሰብሰብ ሂደት ውስጥ ከ80-90% የሚሆነውን ድርሻ የሚወስደው አይን ነው ማለት ነው። አብዛኞቻችን በአይን በማየትና በማየት ነው ማለት ነው መገንዘብ ልንችል የምንችለው። ሌላው ከ10-20% ያለው ሊሸፍን የሚችለው ሌሎቹ ናቸው። አብዛኛውን ጊዜ በመስማት የሚሸፈን ይሆናል ማለት ነው። ሁለተኛው መረጃን የመሰብሰብ ሂደት ከምንላቸው ውስጥ ትኩረት ነው። ከነሰበሰብነው መረጃ ውስጥ ትኩረት መስጠት ያለብን መረጃ ተፈላጊውን መረጃ መምረጥ ማለት ነው። ከመረጥን ትኩረት ሰጠ ነው ማለት ነው። እዛ ላይ ትኩረት ከሰጠ ነው አደጋን የመቀነስ ፕሮባቢሊቲው ከፍተኛ ነው። ከዛ ማስተዋል ነው ፕሪሴፕሽን የመጨረሻ። እነዚህን የሰበሰብናቸውን የተገነዘብናቸውን ትኩረት የሰጠንባቸውን ሁኔታዎች ላይ ትርጉም መስጠት ሂደት ነው። ያ ማለት ወደ ተግባር የመምረጥ የማቀናበርና ትርጉም የመስጠት ሂደት ነው። ወደ ተግባር የመቀየር ሂደት ነው። ምክንያቱም እነዚህ ሶስቱ ናቸው መረጃን የመሰብሰብና የመተርጎም ሂደት ነው። ከገነዘብ ትኩረት ከሰጠን ካላስተዋል ነው ያን ነገር አደጋ ልንቀንስ አንችልም ማለት ነው። ኢንፎርሜሽን መሰብሰብ ብቻ ሊሆን ይችላል ማለት ነው። እዚህ ጋር ጥንቃቄ የምንወስደው የአሽከርካሪ መቀመጫ እንደ ቢሮ መቀመጫ አይደለም፣ እንደ ሌሎች መስሪያ ቤት መቀመጫ አይደለም። ምክንያቱም በማንኛውም በየትኛውም ሰዓት ላይ በየትኛውም ርቀት ላይ አደጋ ሊያጋጥም ይችላል። ስለዚህ የአሽከርካሪ መቀመጫ ፋታ የማይሰጥ ነው። ስለዚህ በንቃት መከታተል ያስፈልጋል። መረጃን በአግባቡ መሰብሰብ ያስፈልጋል። መሰብሰብ ብቻ ሳይሆን የሰበሰብነው መረጃ ያለን እውቀት ልምድን በመጠቀም አደጋን ተከላክሎ ለማሽከርከር መጠቀም ያስፈልጋል። እነዚህን የሰበሰብናቸውን ነገሮችን ከተከበርንና መረጃን በንቃት ከሰበሰብ አደጋን እንከላከላለን። ራሳችን ይሁን ንብረታችን፣ እንዲሁም የሌላ ሰው ሕይወት አደጋ ከማድረስ እንጠቀባለን ማለት ነው። በመጨረሻም የባህሪ መለዋወጥ መንስኤዎች የምንላቸው እናያለን ማለት ነው። አንድ ሰው ባህሪ ይለዋወጣል።
አሁን ጥሩ ሆኖ ከሰዓት ጥሩ ያልሆነ ባህሪ ሊያሳይ ይችላል። ከጠዋት ጥሩ ባህሪ ያልሆነ አሳይቶ ከሰዓት እንደዛ አይነት የባህሪ መለዋወጥ መንስኤዎች ይከሰታሉ። ምክንያታቸው ምን ሊሆን ይችላል የሚለውን ማወቅ አለብን እንዳሽከርካሪ። ምክንያቱም ብዙ አይነት ሰዎች ያጋጥመናል። የመጀመሪያው ከተፈጥሮ የሚወረስ ነው፣ ከቤተሰብ ከወረስናቸው። ምክንያቱም ይሄ ባህሪው ነው፣ ልምዱ ነው፣ ያደገበት ነው፣ የአብሮነት ነው ብለን የምንገልጻቸው ባህሪዎች ከቤተሰብ የወሰድናቸው ባህሪያት ናቸው። ሌሎቹም አመለካከቶች ናቸው ማለት ነው። ሌላው አካባቢያዊ ሁኔታዎች ናቸው። ኢንቫይሮንመንት በራሱ አካባቢ ተጽዕኖ አለው ባህሪ ላይ። ሙቀት ሊሆን ይችላል፣ ብርድ ሊሆን ይችላል። ሌላም በእኛ ዙሪያ ያሉ ማህበረሰቦች እኛ ላይ ተጽዕኖ አድርገው የእነሱን ባህሪ መውረስ ሊሆን ይችላል። ስለዚህ በዛ ምክንያት ባህሪያችን ሊለዋወጥ ይችላል፣ ባህሪያችን ሊለወጥ ይችላል። ሌላው አካላዊ ሁኔታ ነው። ለባህሪ መለወጥ ምክንያት የሚሆንበት ምክንያት አካላዊ ሁኔታ፣ ድካም በሚሰማን ጊዜ፣ ህመም ስሜት በሚሰማን ጊዜ የባህሪ ለውጥ ልናሳይ እንችላለን። አንድ ሰው ከደከመ ሊነጫነጭ ይችላል። ካመመ፣ የህመም ስሜት ከተሰማው ሊነጫነጭ ይችላል። በዚህ መልኩ አካላዊ ሁኔታችን ራሱ ለባህሪያችን መለዋወጥ መንስኤ ሊሆን ይችላል ማለት ነው። አራተኛው ኃይለ ስሜት ነው። ይሄ ውስጣዊ ፍላጎትን የሚገልጽ ነው። ፍቅር ሊሆን ይችላል፣ ጥላቻ፣ ሐዘን፣ እነዚህ ብስጭት፣ ትካዜ ውስጥ መግባት፣ ሀሳብ ውስጥ መግባት ስሜታችንን ይቀይረዋል። ያ ማለት ስሜታችን ተቀየረ ማለት ለባህሪ ባህሪያችን ውጤቱ ራሱ ይቀየራል ማለት ነው። በመጨረሻ ግን ዋና ተጠያቂ የሚሆነው ስልጠና ነው። የተመረጠ የአመራር እቅድ ባለው መንገድ የሚከናወን ድርጊት ሲሆን የሰው ልጅ በሚፈልገው መንገድ ለማስተማር ያስችላል ነው የሚለው። ምክንያቱም አንድ ስልጠና የሚሰጠው የተመረጠ ነው፣ እቅድ ባለው ሁኔታ፣ ሳይንሳዊ በሆነ መንገድ ስልጠና ይሰጣል። ይህ ስልጠና ግን በብዙ ጊዜ መጥፎ ባህሪያቶችን ወደ ጥሩ ባህሪ ለመለወጥ የሚሰጥ ስልጠና ነው። ሌላው ግን ጥሩ የሆኑ ባህሪዎችን ራሱ ወደ መጥፎ ባህሪ ለመቀየር ስልጠናዎች ሲሰጡ ይታያል። ስለዚህ የባህሪ መለዋወጥ መንስኤዎች የምንላቸው ከዘር አንደኛው ከአካባቢ ሁኔታዎች ነው፣ አካላዊ ሁኔታዎች፣ ኃይለ ስሜት፣ ስልጠና የሚሉትን እነዚህን ነገሮች ማየት አለብን ማለት ነው። ሌላው ለዛሬው የያዝነው ይሄ ይበቃል። እንዳይበዛ ለሚቀጥለው ክፍል ግን ቀጣይ ክፍል የአሽከርካሪዎች ሙያዎች ስነ ምግባር ምንድን ነው? ምን ምን ናቸው ሙያዎች ስነ ምግባር የምንላቸው? እንደገና እነዚህ ሙያዎች ስነ ምግባራቶችን እንዴት ማዳበር እንችላለን የሚለውን የምናይ ይሆናል። ጠቃሚ መስሎ ከታያችሁ ሼር በማድረግ ለጓደኞቻችሁ ለማህበረሰቡ እንድታጋሩ እንጋብዛለን። ስላዳመጣችሁኝ አመሰግናለሁ። ቴንኪው። በሚቀጥለው ክፍል እስከንገናኝ መልካም ጊዜ ይሁንላችሁ።